ይሄ አገር ትርጉም የሚሰጠኝ ህዝብ ነው። ከህዝብ ውጭ አገር ተራራ ነው፣ ወንዝ ነው። አንድ ተራራ ከሌላ ተራራ የበለጠ ፍቅር የሚያሳድርበት ምክንያት የለም። አንድ ህዝብ ከሌላ ህዝብ ግን የበለጠ ፍቅር ያሳድራል። ከህዝቡ ጋር ከመላመድ ጋር ተያይዞ፣ ቋንቋውን ባህሉን ከማወቅ ጋር ተያይዞ። ስለዚህ የአገር ፍቅር ማለት ለእኔ የህዝብ ፍቅር ነው። ከዛ ውጭ ትርጉም የለው። የህዝብ ፍቅር መገለጫ የሚመስለኝ እኔ ዘፈኑና ግጥሙ አይደለም። የህዝብ ፍቅር መገለጫ የሚመስለኝ ያንን ህዝብ ለማገልገል የሚከፈል ዋጋ ነው። የተወሰነ ዋጋ ለመክፈል ዝግጁ ከሆነ ፍቅር አለው ማለት ነው። በየጊዜው አገሬ ወንዜ ምናምን የሚባለው ዘፈን ውስጥ መግባት አልፈልግም። አገር ምወድ ከሆነ በተግባሬ ነው የሚገለጸው። ህዝብ ምወድ ከሆነ በተግባሬ ነው የሚገለጸው። ህዝቡን ለማገልገል ዋጋ ከፍያለሁ አልከፈልኩም? ለመክፈል ዝግጁ ነኝ አይደለሁም? ያ ነው ማረጋገጫው። ይህን ማለት ስለ ህዝብ ስለ አገር መዘፈኑ ኖር ነው እያደለም። ግጥም የጽፉትንም ለምንጻፉ ማለት አይደለም። ነገር ግን በግጥሙ ብዛትና በዘፈኑ ብዛት ከሆነ የሚለየው ችግር አለው።